በትምህርታችሁ ከፍተኛ ውጤትን ለማምጣት ከሚረዱ ነጥቦች መካከል አንዱ ማስታወሻን መውሰድ ነው። አብዛኞቻችን ማስታወሻ መውሰድ ሲባል በምናጠናው ቲዎሪ ላይ ያሉትን ጽሁፎች አጠር አድርጎ መውሰድ ይመስልናል። ነገር ግን እንደዛ አይደለም። የምታጠኑትን ነገር በራሳችሁ መንገድ ዲፋይን አድርጋችሁ ወይም ደግሞ በሚገባችሁ መንገድ በራሳችሁ ቋንቋም ሊሆን ይችላል፣ በፈለጋችሁት መንገድ ቀለል አድርጋችሁ ለራሳችሁ በሚገባችሁ መንገድ መውሰድ ማለት ማስታወሻ መውሰድ ነው። ስለዚህ ለረጅም ጊዜ አንድን ጥናት ወይም ደግሞ ቲዎሪ ለማስታወስ ከፈለጋችሁ ወይም ደግሞ ዲፊኒሽን ለማስታወስ ለመረዳት ከፈለጋችሁ ማስታወሻ መውሰድ እጅግ በጣም አስፈላጊ ነገር ነው። ስለዚህ እንደዚህ አይነት አምስት አምስት ነጥቦችን በየቀኑ ማግኘት የሚፈልጉ ከሆነ እዚህ ላይ የምትመለከቱትን አሸናፊ ስቱደንት ዩቲዩብ ቻናላችንን ሰብስክራይብ ማድረግ ቤተሰብ መሆናችሁ እንዳትረሱ። እዛው እንገናኝ።